የሶስተኛው ዙር የህዳሴ ግድብ ሙሌት የአባይ ዘመን ትውልድ ደማቅ አሻራ የጻፈበት ቀን ነው ሲሉ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ተናገሩ። ብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ በግድቡ ግንባታ ዙሪያ ያሉ ችግሮችን በማረም ለመጠናቀቁ ያላሰለሰ ጥረት ሲያደርግ ቆይቷልም ብለዋል። ፕሮጀክቱ እንደምታወቁ ቀደም ብሎ ነው የተጀመረው። የነበሩ ስኬቶች ምንድናቸው ሚለውን በልኩ አይቷል። የነበሩ ክፍተቶች ምን ምንድናቸው ሚለውንም በአግባቡ የገመገመበት ሁኔታ አለ። እነዛን ክፍተቶች ለመሙላት የሚያስችል ስራ በቁርጠኝነት ሲሰራ ነበር። በአጠቃላይ ደግሞ ፕሮጀክቱ ከደረሰበት ደረጃ አኳያ የራሱን ሚና በአግባቡ ለመወጣት ነው አመራር ሲሰጥ የነበረውና ከዚህ አንጻር የነበሩ መልካም ነገሮችን እንደ ወረት ወስደን በማስቀጠላችን የነበሩ ክፍተቶችን ደግሞ በአግባቡ ማረም በመቻላችንና ፕሮጀክቱ ወደ ትክክለኛ አቅጣጫ ገብቶ በስኬት እንዲጠናቀቅ የሚያስችል ስራ መስራት እንዳለብን ወስደን አመራር ለመስጠት ስንሞክር ነበር። ከዚህ አንጻር እንደ ፓርቲም በጣም ደስ ብሎናል። ትልቅ ስኬት ነው። በድጋሚ ለመላው ኢትዮጵያ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ።